ይህ ታሪክ ስንሰማው ቀለል ያለ ተረት ቢመስልም በሕይወታችን ተግባራዊ ብናደርገው ግን ያግዘናል ተብሎ በሚሊዮኖች የሚቆጠሩ ሰዎች የተመለከቱት ነው። ከረጅም ዓመታት በፊት ሶስት ሀብታም ቆነጃጅት በወንዝ ዳርቻ ቁጭ ብለው ሽርሽራቸውን እያጣጣሙ ነበር። ከቆይታ በኋላም ቀዝቀዝ ባለው ንጹሕ የወንዝ ውሃ ውስጥ እጆቻቸውንና እግሮቻቸውን ይታጠቡ ጀመር። መልካቸውንም በንጹሕ ውሃ ላይ እንደ መስተዋት እየተመለከቱበት ሁሉም ራሳቸውን ሲመለከቱ ቁንጅናቸውን ማሞካሸት ጀመሩ። ከመካከላቸው አንዷም እጆቼ እንዴት እንደሚያምሩ ተመልከቱ ስትል፣ ሌላኛዋ ሴትም ይህን እንደሰማች የኔን ይውልኝ እስቲ ከአንቺም እኮ ይበልጣሉ ትላታለች። ሁለቱንም ሴቶች የሰማቸው ሶስተኛዋ ሴት ደግሞ የሁለታቸውም ጥሩ ናቸው፣ የኔን እጆች የሚያክል ውብ እጅ ግን ፈጽሞ የለም ትላቸዋለች። ወዲያው ጭቅጭቅ ይነሳል። ሁሉም ሴቶች የኔ እጅ ያምራል፣ የኔ ያምራል እያሉ ተጫጫው። የሁሉ ሲሆን አንዲት በእድሜ የገፉ ሴት ሲያልፉ ይመለከታሉ። እኚህ ሴት በምርኩስ የሚሄዱና ልብሳቸውም እጅግ ያደፈ ነበር። በጣም የተራቡና እጅግ የደከማቸውም ይመስላሉ። ሴትየዋን በተመለከቷቸው ጊዜም ከሶስቱ ቆነጃጅት አንዷ ከመካከላችን የማን እጆች ውብ እንደሆኑ ለምን ይህን ሴት አንጠይቃቸው የሚል ሀሳብ አቀረበች። ሁሉም ተስማሙ። ከሴቶቹ አንዷ አረጋዊቷን ሴት ጠራቻቸው። ደካማዋ ሴትም ወደ እነዚህ ቆነጃጅት ተጠጉ። ሁሉም ሴቶች እጆቻቸውን ለሴትየዋ ዘርግተው የማናችን እጆች ውብ እንደሆኑ ይንገሩ እስቲ አሏቸው። ሴትየዋም ልጆቼ፣ እኔ አሁን በጣም ተርቤያለሁ፣ ተጠምቻለሁ። በመጀመሪያ እስቲ የምበላውና የምጠጣው ነገር ስጡኝ። ነፍሴ የመለስ ካለች በኋላ ባይሆን ጥያቄያችሁን እመልሳለሁ እንጂ እንደዚህ በረሃብ ተይዤ ምንም ነገር የመወሰን አቅም ያለኝ አይመስለኝ ሲሉ ይነግሯቸዋል። ሶስቱ ሀብታም ሴቶች ሴትየዋን ፊት ነሷቸው፣ ካጠገባቸው ዞር እንዲሉላቸውም ተናገሯቸው። ይህ ሁሉ ሲሆን በቅርብ ርቀት እርሻ ላይ አረም የምታርም ድሃ ሴት እየተመለከተች ነበር። እሷም በፍጥነት ወደ ደካማዋ አረጋዊት ሴት በመሄድ ወደምትሰራበት ቦታ አመጣቻቸው። በምቾት አደራጃ እንዲቀመጡ ካደረገች በኋላም የቋጠረችውን ምሳ በመፍታት የምሳዋን ግማሽ ሰጠቻቸው፣ ውሃም ያጠጣቻቸው። አረጋዊቷ በልተው ጠጥተው እንደጨረሱም እጃቸውንና እግሮቻቸውን አጠበች፣ በለበሰችው ልብስም አደረቀችላቸው። ከዚያም ጥቂት ደቂቃ እረፍት እንዲያደርጉ በዛፍ ጥላ ስር አስቀመጠቻቸው። ይህ ሁሉ ሲሆን በተራቸው ሶስቱ ሴቶች በርቀት እየተመለከቱ ነበር። ደካማዋ ሴት አረፍ ካሉና ከተረጋጉ በኋላ ደሃዋን ገበሬ ሴት ይዘው ወደ ቆነጃጅቱ አመሩ። ከዚያም ሶስቱንም ሴቶች እየተመለከቱ የማንኛችሁ እጅ ውብ እንደሆነ ማወቅ ፈልጋችሁ ነበር አይደል ካሉ በኋላ የደሃዋን ገበሬ እጅ ጎትተው ለሴቶቹ እያሳዩ ተመልከቱ፣ እቺ ሴት እጅግ ውብ እጆች አሏት። ይህን ጊዜ ሶስቱ ቆነጃጅት በሳቅ ተንቀጠቀጡ። ድሮም እርሶን ስለ ውበት መጠየቃችን እያሉ ሳቃቸውን ቀጠሉ። የእጇን ሸካራነት አይተዋል? እጆቿ እኮ እንደ ድንጋይ የጠጠሩ ናቸው። ይህን እጅ ነው ውብ የሚሉት ሲሉ ጠየቋቸው። ሴትየዋም ተረጋግተው ውብ እጆች ያሏቸው መልካምን የሚያደርጉና የተቸገረን የሚያደርጉት ናቸው። የእጆች ውበት የሚጎላው በመልካም ስራ ነው እንጂ በልስላሴና ባለንጋ ጣት አይደለም። እናም እንደኔ እጅ ሴት ከሶስታቸውም ሴቶች እጆች እጅግ የላቁ ውብ እጆች ባለቤት ናት ናቸው። በሕይወታችንም እንደዚሁ ነው። በአብዛኛው ሰዎችን በመልካቸው በተክለ ሰውነታቸውና በሚለብሷቸው ልብሶች እንመዝናለን። እውነታው ግን የሰዎች እውነተኛ ውበት በመልካቸው፣ በለበሷቸው ልብሶች ወይም በጌጦቻቸው ሳይሆን በሚሰሯቸው መልካም ተግባራት ላይ የሚወሰን ነው። አንድ ጓደኛ ስንይዝ ወይም የፍቅር ግንኙነት ስንጀምር ይህ ሰው ምን እንደለበሰ ወይም ምን እንደያዘ ከማየት ምን መልካምነት አለው፣
ሚኒስትሩ ዘርቷል ብሎ መልከት ይበጃል። ምክንያቱም ወጫው ይበት መልክ ይለወጣል፣ በጊዜ ሂደት ይደበዛል ይጠፋል። የውስጡ ውበት ግን የማይነጥፍ የማይለወጥ ዘላለማዊ ነው። ውበት ማለት ቆንጆ ፊት ማለት አይደለም። ውብ ምን ሆነው ቆንጆ ልብ መልካም አመሮና ደግ ነፍስ ሲኖረን። ውበት ከመልክ ጋር እንብዛም አይገናኝም። ውበት በግል ማንነታችን ውስጥ የሚኖር ለሌሎች ደስታ ስንል በምንሄደው መንገድ ርቀት ልክ የሚወሰንና የሚንጸባረቅ ድንቅ ጥበብ ነው። ሁል ጊዜም ቢሆን ውጫዊ ውበትና ቁንጅና አይንን ሊስብ እንደሚችል፣ የውስጥ ቁንጅና ግን ልብን እንደሚገዛ እናስታውስ። Words of Wisdom, India.